መቀጥቀጥ የለም ይቀጥቀጣችሁ መብቱ ነው አከብርለታለሁ መብቱ እንዲያውም ግፍ ተሰጣለሁ ይገበው ቀጥቀጣችሁ ሙልጭ አርጎ ጥምብርኩስን አጥቶ ጥርስን አውላልቆ እጅን ቆራርጦ በወገሻ ድነ ተመለሰ ቤቱ ትገባለ ከዛ በኋላ his king ንጉስ ነው እኔ በዛ ደረጃ ልናገርም እዮዳ ብረዳ ደግሞ ንጉስ ነው I am ንጉስ I am king You understand? ስለዚህ አታስመስል ላምፓዲና የምትባል አሽቃባጭ ላምፓዲና ማለት ሽንታም ላምፓዲና ማለት የሆነ ሉጢ ለይ ሉጢ ቆና አንተ እስኪ ውጣ እናንተም በል ሉጢ የአብይ አህመድ አሽቃባጭ ነበር አብይ አህመድ አማራ ነው ላምፓዲና ስለዚህ ዛሬ አማራነት ተሰ አላሽቃብጥ እኔው የወሎ ጓደኞች አለ ግን በጣም ማደንቀው ሰው ነው ይሄ በጣም ተዋናኝነት የሚችልበት በጣም ክብር ኢቶ እኔ ቪዲዮን ግቡና ተመልከቱ ዘረኝነትን የሚቃወም ቁጭ ብሎ ኢትዮጵያ ውስጥ ቁጭ ብሎ ዘረኝነትን የተቃወመ አንድ ቀን ብሔርን አይነካ ሃይማኖትን አይነካ ዘረኝነትንና በጣም ወደንም ላጩ ጽንፈኝነትን የሚቃወም ልጅ ነው በአርቱ የሚያሳልፍ ነው እንየው እስኪ እንየው እንግባ ወነ እንደም ብላችሁ ግን እንደዛ አይነት ሰዎችን እናንተ ብታከብሩና ብታደንቁ ይሄን ከመታደንቅ ሞጣ ቀራሪውን ታደንቃለ ይሄ ያሪድን ማድነቅ ሲገባ ያሪድ ጋር መቆም ሲገባ ምራ አስመሳይ ሁሉ ግብዝ ሁሉ እኔ ያሪድን ማውቀው በሰሞኑ ነው ላሳያችሁ ያስቀኛል ሰላም እያለ ስለሚያዝናና ፈታ ያረጋኛል እሱን ለማወቅ እኮ ወደ ኋላ የሚያስተላልፈው መልእክት ምንድነው ምንድን የዜና መነሻዬ ሰላም ወድ የሀገሬ ልጆች ዛሬ መልካ ምድር ምን ማለት እንደሆነ እንማማራለን ይሄውና መልካ ይሄውና ምድር ምንድነው የሚያስተላልፈው አንድ ብልግና ያስተላልፋል ዘረኝነት ያስተላልፋል ሃይማኖትን ያስተላልፋል ሳሙኑ ጉዳይ if you see all his video ስሜ አጥራፉ ብርዳሳ የማነዘፈ ነው ዘይመጣ የብስማታ ልጅ ዘፈ pure comedian በጣም ስርዓት ያለው comedian ነው እግዚአብሔር ስርዓት ያለው comedian ለክ ሰላም ባለሽ አላለው በጣም ስርዓት ያለው ኮሜዲ የሚሰራለች አሰግደ ኢዝ ማይ ፌቨሪት አረም የለው ይፈቀደኝ ደረጃ ተባልነካ አንጂ ዋላስ ነው ለሄድኩኝ ኒያማሉኝ አውቃለሁ ወጭ እንግሊዝኛ እንደታማ አሰግደኩ ማላ እጃሩኝ አንዴ አንድ አመት አምስት አመት ለክ ላይክ ምንድነው ላይክ የትኛው አንድ ቀን እውነቴን እንብላችሁ ስንት ባለጌዎች አሉ በማይቀለድ የሚቀልዱ በጣም እናምን እንዴው እኔ ከሱ የበለጠ ጋጣ ወጥ ነኝ እኔ በታቃለ እኔ ፐርፌክት ኮሜዲየን ነኝ ገና እኔ እውነቴን ቀጣብቁ ምን ሁኜ እንደምመጣ ሳያያችኋለሁ ግን ይሄ ልጅ ግን ጌታ መስክሬ ነው ስመለከተው ሳየው የሚሰራቸው ቪዲዮ ሁሉ በጣም ደስ ይላሉ አሁን ኮረንቲ ያያዛችሁበት ይሄና አሶ በጣም እኔ ይሄ ሙዚቃ በጣም አይተመቸኝ ግን ሚኒንጉ ደግሞ እሱ ደግሞ ሚኒንጉን እነቴን ነው ብላችሁ ቁጭ የኔ አዳመጥኩት እኔ ብታቃላችሁ ለላ ቤት ገብቻል አዳምጥም ላምፓዲን አምጥቶ ጓደኛውን በአደባባይ ሊያዋረደው ፈልጎ ለምን ላምፓዲን አናየው ላምፓዲን እንግዲህ መጀመሪያ ቪዲዮ ሰራበት ስለ ጓደኛዬ ነው ጓደኛ ከሆነ እንዴት አርገነው አንተ መጀመሪያ በሱ ላይ ጓደኛዬ ነው ምናምን በለ በእሱን ለማዋረድ ብለ የድክበት መንገድ ነው በጣም ነው የምታስጠላው ላምፓዲና ማለት አሽቃባጭ ነው ራሳያችሁ
የሰራበት ቪዲዮ እዋስት ወርፎ ገነ ጀከተን ጎባለላጭ አቀርማ እንደዚህ ጎደል ጎለል ማለት ነው እንጂ እህ ይያንጋለለ እሺ ሙሉ ሙነክተ ነው ያሬዶ ያሬዶ ገዶ ሙነክተ ነው ሰላም ነው ያንተ የላምፓዲና መውደድ ይቅርባችሁ ሰይጣን እርኩስ ለመፈመስ ብቻ የምትፈልግ አሽቃብጠ የምትበላ አሽቃብጠ ጊፍት ለማግኘት ብለህ ሰው የምታዋርድ አንተ በትግረኛ ስትቀልዳለህ የምትውለው 24 አወርስ በትግሬዎች ስትቀልድ ትግሬ ጠልነህ ማለት ነው አንተ አያችሁ እሱ እኮ 24 ሰዓት 7 days a week የታወቀበት የፈመስክበት በትግሬ መቀለር ነው በትግሬ በመቀለር ነው ላምፓዲና ኡቅና ያገኘው አሽቃባጭ የኦርቶዶክስ ተዋህዶ ቂጥላሽ አስመሳይ ጴንጤነኝ ትላለህ ግን አንድ ጴንጤ ነገር የለለ I'm serious እና አሁን እሱ ወንድሜ ነው በጣም የምወደው ምናምን ብሎ በአደባባይ አንድ ቪዲዮ አይደለም ሁለት ሶስት ቪዲዮ ነው የሰራበት አያችሁ እንደዚህ አይነት ባለጌዎችን ታደንቃላችሁ እንደዚህ አይነት የሸርሙጣ ልጆችን ታደንቃላችሁ እንደዚህ አይነት የሸርሙጣ ልጆችን ለምን የሸርሙጣ ልጆችን የምትወዱት እናንተ ላምፓዲና ማለት በጣም የሸርሙጣ ልጅ ሸሌ ሸሌ ያሳደገው ራሱ ጌ የሆነ ሉጢ እግዚአብሔር ሉጢ ነው የሚመስለው ሉጢ ነው ልጁ በውስጥ አውቃለሁ በጣም እኮ ላምፓዲና እኮ ማውራት እኮ አትችልም እውቀት እኮ የለህም አመለካከት የለህም እንጭጭ ሆነ ቂጥን በደንብ ያልጠረክ ልጅ ሆነ ምንድነው አንተ ታለንት ያንተ ታለንት በትግሬዎች መቀለድ ነው አይደል? ያንተ ዕውቀት ያንተ ታለንት በቃ በትግሬዎች መቀለድ ነው። ለስድ ሌላ ነገር የለህም። ዛሬ አማራ ሆንክ አንተ ዛሬ አማራ ሆንክ ለአምስት አመት የአብይ አህመድ ገረድ ይመስል ለአብይ አህመድ ማይ ፕሬዚደንት ኢዝ ብላክ ምናምን ይያክ ስትፎክር ያነበረ ሰውዬ ዛሬ ግን የወሎ አውቀ አማራዎች ጊፍት እንዲሰጡ የጆከርን ቦታ ለመያዝ ባደው በጣም ደስ የሚለው ነገር ብሎ ታቃላችሁ የጆከርን ቦታ ለመያዝ ይሯሯጣሉ ሁሉ ማማራዎች አልተሳካላችሁ ስለዚህ ላምፓዲና ማለት ሽንታ የመጨረሻ ሽንት ጨርቅ ባገኝ እንዴ እኔ እንደ ጥንዚ ዛለ በእንዲ ወስጭ ዘብላክ ላይ ከተቼ ምናም ለተወሰነ ጊዜ እንዴ ያርገኝ ማለት ነው አሽከረክ ሉጢነት እስከሚወጥ እንዲ ነበር ውስጥ ብድግ አርጊ ውስጥ ምከት አንተ ደግሞ አንዳንድ የሆነ ስታይል አለ እኔ ከሆነ ሰዎች ጋር ስጋጭ ይለው ጌም የሚጫወት ደግሞ አለ የሆነ እኔ ታክቲካቹ ይመቸኛል አድርጉ ይመቻቹ አንዳንዱ አራዳ ነው አንዳንዱ ሃሜታን ከተናገር ሃሜታ ቤት ይገኛሉ ላምፓዲናን ከተናገር ላምፓዲና ቤት ይገኛሉ እከሌን ከተናገር በቃ ይሄ ሙድ ነው በደንብ አርጌ ነው መመራቹ በደንብ አርጌ ነው መጋልባቹ ቆሃላ ዴ ዮዳ ወርቅ ለሰዓት ያረግ ወርቅ ሰዓት አርጎም ይመጣሉ አንገት ምናምን ደሞ ኮፌክ ነው የሚያርጉ ታቃላችሁ አሁን ወርቅ ምናምን ለማስመሰል በቃ ዮዳ ብለ መምሰል መቼም ብትሆነ ዮዳ ብራንድ ሲያረግ ብራንድ አርገ ለማምጣት ይሞክሩ ሰዎች አሉ ያስቁኛ አም ሲሪየስ ላይክ ወርቅ ምናምን ወርቅ ዛት ምናምን ነገር ኢስ ሪል ቀረብ አርገውና ፎቶ እናንሳው እስኪ እንዲ ቀረብ አርገውና ፎቶ እናንሳው ፎቶ አንስተን እስኪ እንዲ አርጋችሁ ሞክሩት በቃ አስመሳይ ሁሉ በቃ ለእውነት ቁሙ ሰውን ስትኮንኑ አትሊስት ካጠገባችሁ ያዛችሁት ወንድም ያላችሁትም ከምትኮንኑት ሰው የበለጠ በሽተኛ ከሆነ ዝም ማለት ነው። ወንዴ ኮንም ብላችሁ ዝም ማለት ነው። የምትኮንኑት ሰዎች ከናንተ እናንተ ከምትደግፉት ወንድሜ ነው ብላችሁ ከያዛችሁት ሰው ወንድሜ ብላችሁ ከያዛችሁት ሰው ያነሰ ነው። ልንገራችሁ አሁን ምን ያደርጋሉ መሰላችሁ? ይሄ የሶሻል ሚዲያ እንዳያዩ ከተመለከቱ ግብዞች ናቸው። ልም ያለ ብሔርን ሃይማኖትን ሲሳደብ የሚውል ከሱ ጋር ወይም ከሷ ጋር ጓደኝነት ልክ አሁን ቴዲ አዋሳ ማለት ነው። አሁን ቴዲ አዋሳ ሚላይ እኔ እኮ እናቴ የሚሳደቡትን አላመጣም እኔ ፖለቲካን ማወራው እናተሳ ፖለቲከኞችን ማመጣው እናታ አፈርትም ላይ የትኛውን ፖለቲከኛ አምጥተ ነው ቴዲ አዋሳ የትኛውን ፖለቲከኛ አምጥተ ነው ማን ነው ፖለቲከኛ እስኪ ንገሩኝ እዚህ ጋር አላችሁት ማን ነው ፖለቲከኛው ማን ነው ፖለቲከኛው እዚህ ውስጥ ፖለቲከኛ አለ አለ ሶሻል ሚዲያ ቲክቶክ ላይ ፖለቲከኞች አሉ ወይ የትኛው ሰው ነው ፖለቲከኛ ቲክቶክ ላይ ያለው ማ
እኔ ፖለቲከኞችን አምጥቼን ማለት ሮማን ፖለቲከኛ ናት እናት ምናምን ያለች የሰው እናት የሰው ሚስት ምናምን ስትስተደብ የምትል ታመጣና ማን ነው ፖለቲከኛ እናት የሚሳደቡትን አምጥቻን አቅም እንዳሉ እና ተሳዳቢዎች እኮ ናችሁ እንዳላችሁ ለማኞች እኮ ናችሁ የቲክቶክ ለማኝ እኮ ነ እንዳላችሁ እኮ ውቀት የላችሁም ብሬን ላይ የተወሰነ ሰው ምን አልባ ትንሽ አንብቦ ይመጣ የትኛው ነው እስኪ አምጣቸው የትኛው ነው ፖለቲከኛ እስኪ ኦሎምፒክ እናድርግ እስኪ የውቀት መፈታተሻ እናድርግና ፖለቲከኞችን እነማን ናቸው በመጀመሪያ የኢትዮጵያ ንግድ መንግስት አውቁታላችሁ የኢትዮጵያ ፖለቲክስ አውቁታላችሁ መተንተን ትችላላችሁ የኢትዮጵያ ፓርላመንታሪ ሲስተም እንዴት እንደሚሰራ ታውቃላችሁ ምን ጸደቀ እስኪ ሰሞኑ በጣም እኮ ነው የሚገርመኝ በቃ ይሄ ነገር በቃ እንደንት ይሄ ቲክቶክ ላይ ራሱን የቻለ ዓለም ነው ባደው እዚህ ጋር ቁጭ ብሎ እውቀት የሌለው እኔ ያሰስ ገሰሱ ነው ያየሁት ለአንድ ማንም የለም እዚህ ውስጥ እኔ እውቀት ያላችሁት በጣም ጥቂቶች አላችሁ ጥቂቶች ትንሽ የምትሆኑ ያችም ሊሚትድ እውቀት ነው ያላችሁ ሊሚትድ እውቀት እ ሞታ ቀራኒዮ ፖለቲከኛ ነው እንዴ ምን አይነት ፖለቲከኛ ነው እስኪ ተነግሩኛላችሁ ዛሬ ኢትዮጵያ ፈርሳለች አሁን ምን ተታገለው ወልቃን ምንድነው ያለው በእናታችሁ መቀሌ ነው ምንድነው አክሱምን ለማስመለስ ነው አክሱም የኢትዮጵያ ነው ብሎ ዛሬ ይናገርና ነገ ደግሞ 4 ኪሎ ልንገባ ነው ፋኖ ተደራጅቷልኝ ወዮላችሁ ከዛ ደግሞ ነገ ከነገ ወዲያ ደግሞ ምን ይሄ ነገር መቆም አለበት ተዝናኑ መዝናኛ ነው ሶሻል ሚዲያ መዝናኛ ነው እየተዝናናችሁ ነው ያላችሁት ሀገርን እየበጠበጣችሁ ነው ያላችሁት የኢትዮጵያን ህዝብ የበጠበጣችሁ ነው ያላችሁትና ቱ ቢ አነስ ሌላ እርዳታ ላይ እርዱ በቃ እርዳታ ላይ እርዱ ግን እርዳታ ደግሞ ገንዘብ ሰብስባችሁ አሳዩን የረዳችሁትን ሰው በዲቴል አሳዩን ብሩ የት አለ ያ ገብቷል ሰጠናል ስላላችሁ ግን አናይም በምን በጣም ሪሲት ማሳየት ከባድ ነው የሰጡት ሰዎች ብር ገባ ይባላል ለምን አታሳዩንም አሳዩት እከሌ ብር ልኳል አሳዩ ሁላችሁም አንድ ሆናችሁ ብር ገብቷል የገባው ብር አሳዩነ ረካርድ አሳዩነ በጣም እኮ ነው የሚያሳዝነው እግዚአብሔርን እኔ በጣም ነው የሚያሳዝነው ብር ከገባ የገባውን ብር በመረጃ በዝርዝር ፎቶ አንስታችሁ እከሌ ይሄን የሚያል ብር ተልኳለኝ ገባ ሀዲዩ ነው ከዛ ደግሞ እዚህ ቤት ሰው ደርሷለኝ ደረሰ አሳዩነ በመረጃ አሳዩን የለም ምንም ብር ይሰበስባሉ በስማቸው ብሩን ይወስዳሉ አስገባን ይላሉ አስገብተናል ምናም ብሎ መጥቶ ዝጋይ ነገር ሰው ማይጠይቅም እኔ ልንገራችሁ እኔ ሁለት ቦታ ብቻ ነው ብር ያሰባሰብኩት እኔ ጋር ብር ገብቶ አያውቅም ዛሬ በዚህ ቤት የሚመጡ ሰዎች አሉ በራሳቸው አካውንት ነው የሚገባው ይነግሯቸዋል መርዳት የምትፈልጉ ሰዎች ትረዳላችሁ እኔ ብር አልቀበልም ተቀብያላቅም እኔ ራሴን ብር ነው የምሰጠው ለፍሬ ብር ሰጠው እንጂ እኔ አልሰበሰብኩም የተሰበሰበው ብርም በደንብ ነው ማለት ነው በደንብ በእንትን የተላከው የተሰበሰበው ብር መጠን ያሳየ ነው እንዴ አድርገን ሚሚናት የተሰበሰበችው የገባላትን ብር 2000 ስንት ነበር ቆይ እስኪ ታለ ፎቶ ላሳያችሁ የተላከበትን ሪሲት ላሳያችሁ እንዴት ጠንቃቃ እንደሆነች ሚሚ ላሳያችሁ በጣም በሚገርም ሁኔታ ለፍሬ ብር ስንሰበስብ 50% ነው 50%ን የሰጠውት እኔ ነኝ ሌላውን 30%ን የሰጠችው ሚሚ ናት ሌሎቻችሁ የተወሰነ ረድታችኋል ወይታለ ኒኮ በጣም እኮ ነው የሚገርመው ቀዝኛው ለኔ ያለው ኤኒዌይ አሁን የገባው ቱ ቢያነሱቹ የሚረዳ ሰው አለ ዮናስ ማኛ ተጠይቆ ካሁን በኋላ ነው መርዳት አልፈልግም ብሎ ትናንትና ብር ስታሰባስብ ነበር ዮኒ በርግጥ አንተ ያው አላዛር ነው የሰበሰበው ጥሩ ነው ስራ ላይ ሰራችሁት ሆፕፊሊ እነዚህ ሰዎች ይረዳሉ ሆፕፊሊ ብሩ መጣችሁ ታሳያላችሁ ዮናስ ተናንትና ብር አሰባስባል አንተ ቤት ማለት ነው ካስታወስክ የወሎ መብረቅ ሲጠይቅ እኔ ካሁን በኋላ ብር አላሰባስብም ብለሃል ቤትህን ከፍተ ግን ነው ጥሩ አድርጋል በዛ ላይ ችግር የለብኝም እኔ ካሁን በኋላ የእናታችን ጉዳይ ይለቅልን እንጂ
ባዶ ዮናስ በጣም ብዙ እየጠየቀኝ ነው። የናታች የተሰበሰበው ብር በመረጃ ማሳየት አለብህ። ዮኒ በመረጃ ሳይ አምጣና የተላከው ብር ማለት ነው። የላኩት ሰዎች ሁሉ ከስም አጥፋው። እንደዚህ ጥሩ አይደለም። ዮናስ አንተ ቤት የተሰበሰበው ብር 4000 ምናምን ዶላር ማለት ነው። የላኩት ሰዎች ማለት ነው። የላኩት ሰዎች ከነስማቸው ያስገቡትን አድርጋችሁ ምስጋና ማድረግ አለባችሁ። ይሄው ምክንያቱም ሰው ልኮ ማየት ይፈልጋልኝ። አዎ የኔ ብር ገብቷልኝ ተቆጥሯልኝ እንዲባል። አንዴ ቪዲዮ ተሰራለ ወይ ላይቭ መጣ በጣም ቀላል ነው ባደው it's not hard የሚገበው በካሻፕ አይደል? በካሻፕ ከሌ ታነባለ መጥተ ይሄው የከሌ ብር እኔን ተከትለው መጣው የሰጡ ሰዎች አሉ የሚጠይቁኝ። እኔ ለምሳሌ የሰጠውትል ማሳየት ይችላል አንዴ ሌሎችን ማሳየት ይችላል። ግን ምን ታረጋለ መሰለኝ ዮናስ ማኛ ካለ አድርሱለት አላቅም ካለ በውስጥ ደርሷታል ብሎኛል ደስ ብሎኛል። ግን መድረሻ ቃልህ ብቻ ሳይሆን ከቃላችን በላይ ዋናው መደረግ ያለበት I want to see the paper አካውንቱ ሲገባ ማየት ፈልጋለሁ። ከዛ በኋላ ይሁን ምንም ጭቅጭቅ የለም እንረዳለን። ሰዎች እንደዚህ ሁሉ ጊዜ መርዳት አለብን ምንም ችግር የለም። ማናረገው ነው በኔ ብር አታስገቡ ማስገብታችሁ አታውቁም ባናታችሁ ተዘቀዘቃላችሁ እንጂ እኔ ብር አልቀበልም። እንርዳ ካላችሁ ግን እንርዳ። ግን የሚረዱ ሰዎች ቀጥታ እነሱ ጋር ይግባ። ላሳይ ማሚ ያው ግቢ አንዴ ወስደው እኔ አሁን የላኩትን አሳያችኋለሁ። ልክ ያለው መማር ልኬላት እንደዚህ ስላላሳየች ብሬን የተቀበልኩት ምክንያቱም እኔ ብር እሰጣለሁ በጣም እሰጣለሁ ብር እረዳለሁ። ግን አብዛኛውን ጊዜ በሶሻል ሚዲያ አላደርገውም። በሶሻል ሚዲያ ማላደርግበት ምክንያት ስለማላምናቸው ነው። የሚታመን ሰው ለመሆን ግን ይማረግ አለባችሁ። አንዴ ላሳያችሁ አሁን እኔ እንዴት ነው ማረቀው ያላ ቪሲስ አሁን እኔ ያው የሰጣውትን ይነግረኛል። ያውላችሁ ለዮናስ ማኛ 300 ዶላር ሰጥቻለሁ፣ ዮናስ 100 ዶላር ሰጥቻለሁ፣ ለዮናስ 500 ዶላር ሰጥቻለሁ፣ ለሚሚ 2000 ሰጥቻለሁ። ሌሎችም ረዳቸው ብዙ ሰዎች አሉ እዚህ ጋር ባደው ማሳየ ስለማልፈልግ ነው እንጂ እረዳለሁ። በጣም እረዳለሁ። ከምታስቡት በላይ ነው እረዳው እኔ በጣም በመካያቱም የሰው ልጅ ካረዳ በረከት አገኝም ከላይ ሁሉን ረድቼ መጨረስ አልችልም። የምረዳውን ሁሉ ማሳየት የለብኝም። ግን አለመርዳት ፍላጎት ሳይሆን እናንተ ብር እንሰበስባለን ብላችሁ ሰብስባችሁ ለማታሳዩ ነው። ማሳየት አለባችሁ። ዮናስ ብዙ ሰው እየጠየቀኝ ነው። ዮኒ ማኛ የሰራ